Halleluja. Amen. Jesus Christus geht an. Amen. Jesus Christus jaden an. Amen. Salam jena suzarin in naam de Emmanuel bedigami kan naam de gar zaren le mamlek bezialen. Skamet er schau ken ja gar zaren de tamen ko bedi tafu karan gab zatuan. Dek mo zare wande machinen bakar weet wala down. Kan naam de machinen na kan nizen kan naam de gar zaren le mamlek bezialen. Skamet er schau ken ja gar zaren de tamen ko bedi tafu. Kesabat itu kan, jadi nama kita mana kat rumah. Kita perlu kan, kami tak perlu sajin. Abang ni naina, pada kita perlu kan. Zalai kami tak perlu sajin. Menaio ke Efesus masahaf, meraf an, upper asram misteron lazim ikan. Selesai bagi kita Yesus selalu cuci minat, lekat tu salam hulu selalu cuci fikir. Kesama upat kizi ansto, kalau ke ia setahu suatu, selain nanti miskan makanan ala kuat. Ya kau rapat yang mana pun, yang kita cintain, ya Yesus Kristusin, amla ibal, hendak tahu, ya tempat ni yang mukallaf makan, hendak setahu, ya lama kuat elaminan. Endihum, berusu ya terarah culat tasfa. يهم بكل دوسانو زندي علون كبور يهونون يرستون بالت الجنت من عندهون تاوكوزن يلبونا تشو عينوش اندي باو لأني عالم من نامنو كهولو بلاي تعلاق يهونون هايلون اندي تاوكو اسألي علون يهم هاي اند ارسو تعلاق بردات اسرار كريستوسن كمتان سياس نساونا بسماياوي سفرابك انيو سياس كمتاو يتا يهونو لوينا كرا سلازي كاسران مستلاي سيجمر Kami belum jemara. Selesai bagai tak Yesus selalu cuci minat. Lepas tu sahnya, hulus selalu cuci fikir kesemua upat kizi ansto. Bas alu tegas tahu suatu tu selain nanti miskan amat ramen alat kuarat hulu dal Paulus. Selesai hulu cuci nama jemur nak kau yezi masahaf sahafi rasul Paulus. Nona kalau ini jangan bapun merap anda kalau ini bapun sunmata. Bapak Kristus selalu hendak naga. Kristus selalu serralin naga. Bapak Kristus سلام تبارك نبز بركة سلام مفصا وبركة هي تناكر يا ورعي مت أنا السكر جن عصام مستلعي إن ده زبلوي جمبرا سلام سي بقيت على يسوع سلام لا تشو أمنه سلام زي أهون السكر من النردالم أولوس سلام في سوم بيت كريستيان يسمعوا نجار يسمعوا نيوز يدرسوا مر رجال يهم يدرسوا نجار من دنا بكرستوس لا سلام نبراتو أمنه إرس برس سلام نبراتو فكر سلا سماو يهم مدقمو يسماو تمرجا كزي يتنسا ودك زيابير مسجانا ماكرمن على قواردهم بس ألو تيم هولي عصبات جوالي مكنياتو يا إرسبرسي الله تشوف فكر بكرستوس لا الله تشوف أمنا سلا أسدس ستين سلا نانتا إكزيابير نياما سجنك بلنانتا زند سلا اللو نقر إكزيابير نياما سجنك بس ألو تيم دقمو هولي عصبات جوالي Paulus, selain itu sembilan Kristian, anda miss ali atau mungkin is ali anda, baru bas Allah tuh undangmu, hulle ya sebab tu, anda mau kuat atau undangmu, anda suruh kita kejadian yang mana segen, anda nak baru zika mina dah. Selain itu kan sam buka lagi, wada asal sebab tu lagi zika tu, anda ziblu jumpa. Ya kubur abad yang mana pun, ya kita cunan, ya Yesus Kristusin, amlah, ibal anda tahu kut, ya tapi apa nama makanan yang mampas, anda setakat tu, ya lemak parat, anda minat. Selesai anda ni apa ulasan? Ya berak kau ini berau, wadah lain fikir betul Kristian itu alih betul ini berau, anda ni apa ulasan mana? Ya kubur abad yang mana pun, ya kita cunan, ya Yesus Kristusin, amlah, ibal anda tahu kut. يبلت أن يأكل يا مالت أهون أوردي تأكل على شو أهون متأكل نال تأكل على شو كن يبلت أن تأكل يبلت أنك أن تأكل من أسفل لك شو يتوه بنعمة جلته مفس يهدك ما يتوه بنعمة جلته مفس أنتي ستة شو مور أن تأكل أنا أسألي الله يه يتوه بنعمة جلته مفس ما أنا بقول أنت نعمة مفس كبسه كريستوس عندك ما يا منو سوتش ناتي في سوبي تكريستيان سو سلس يه مفس ولا نعمة مفس كبس بناس فوس تكوين ورا كن ينوران مالت يتدك أمتنو مالت هذا اللي بالنسوست ينوران كن أو تتو يتدك أمت وين بسو يتمرو السون دفلاتو يارو على اللي أمي مروت بامي سموت بامنام بامنام نوجي بامنفس كردوس يتمرو سلال هنا يه يتمرو نايمة قلت منفس لمو بنان توستونا أكتيفيت انديار نان تسو مدك أم اندت تجمرو بسو ممرات اندت تجمرو أنيس لن نان تسألي هذا بزيان كذي بس ولا ما بمتى مرة بات كذي كذي أخيرا مور كم متى وقت
ትጀምራላችሁ። ስለዚህ የጥበብና የመገለጥ መንፈስ እንዲሰጣችሁ ይህ ያላችሁ የጥበብና የመገለጥ መንፈስ ሞር በእናንተ ውስጥ አክቲቬት ሆኖ መስራት እንዲጀምር እኔ ስለናንተ ተንበርክኬ ጸልያለሁ ብሎ ጳውሎስ ይጸልይ እንደነበረ ስለነሱ ይናገራል ማለት ነው። ከዛ በኋላ ሲቀጥል ወደ 18 ሁለተኛ ደግሞ ጳውሎስ ያንበረከከው ስለ ኤፌሶን ቤተክርስቲያን ይጸልይ ያለማቋረጥ ጸልይ የነበረበትን ርዕስ ይናገራል። ሁለተኛው ርዕስ የነበረው ይሄ ነው። እንደዚህ ብሎ ይጀምራል 18 ላይ እንዲሁም ብሎ ይጀምራል እንዲሁም በእርሱ የተጠራችሁለት ተስፋ ይህም በቅዱሳኑ ዘንድ ያለውን ክብር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ አይኖች እንዲበሩ። ስለዚህ ሁለተኛ የጳውሎስ የመጸለያው ርዕስ የነበረው ምንድነው? የተጠራችሁለትን ተስፋ በቅዱሳኑ ዘንድ ያለው ክብር የሆነውን የእግዚአብሔርን የርስቱን ባለጠግነት ምን እንደሆነ እንዲያውቁ። ይህን ለማወቅ ደግሞ ምን ያስፈልጋቸዋል? የልቦናችሁ አይኖች ሊበሩ ያስፈልጋል። ስለዚህ ጳውሎስ ይጸልይ የነበረ የልቦናቸው አይኖች እንዲበሩ ምን እንዲያዩ ታላቅ የሆነውን የርስቱን ባለጠግነት ክቡር የሆነውን የርስቱን ባለጠግነት በክርስቶስ የሆኑትን ክርስቶስ በመሞቱ ክርስቶስን በማመናቸው እነዚህ ሰዎች በፍቅር ይኖሩ ነበር። እነዚህ ሰዎች በክርስቶስ ላይ የነበራቸው እምነት ጠንካራ ነበር፣ ግን በክርስቶስ የሆኑትን አያውቁም ነበር። ክርስቶስ ያደረገላቸውን አያውቁም ነበር። በክርስቶስ ማን እንደሆነ አያውቁም ነበር። ይሄንን እንዲያውቁ ጳውሎስ ስለነሱ ተንበርክኮ ይጸልይ ነበር። የልቦናቸው አይኖች እንዲበሩ ተንበርክኮ ይጸልይ ነበር። የልቦናቸው አይኖች እንዲበሩ ተንበርክኬ እጸልያለሁ የሚለው የርስቱን ባለጠግነት ታላቅ የሆነውን ክቡር የሆነው በክርስቶስ የሆናችሁትን ክርስቶስን በማመናችሁ የሆናችሁትን የተሰጣችሁትን ነገር እንድታውቁ ነው ብሎ ጳውሎስ እዚህ ጋር ሁለተኛ የሚጸልይበትን ርዕስ ይናገራል። ግን እዚህ ጋር ጳውሎስ የርስቱን ባለጠግነት በክርስቶስ የሆናችሁትን ክርስቶስን በማመን ያገኛችሁትን ብሎ ይናገራል። ይህ የርስቱ ባለጠግነት ክርስቶስን በማመናችንስ ያገኘነው ይህ ያገኘን በረከት ምንድን ነው ብለን ስናይ ከላይ እዚሁ ወደ ቁጥር 3 አካባቢ እንደዚህ ይልካል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ስለዚህ ሲጀምር ምን ይላል? በመንፈሳዊ ስፍራ ማለቴ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ስለዚህ በመንፈሳዊ በረከት ሁሉ ነው። በመንፈሳዊ በረከት ሁሉ በሚያስፈልጋችሁ ነገር ሁሉ። ስለዚህ እንደገና ተንበርክካችሁ የምትጸልዩት እግዚአብሔር አባት ሆይ ባርከን የምትሉት ነገር የለም። በመንፈሳዊ በረከት ሁሉ ተባርካችኋል፣ ትባረካላችሁ፣ ተባርካችኋል። በመንፈሳዊ በረከት ሁሉ በክርስቶስ ክርስቶስን በማመናችሁ ክርስቶስ በሰራው ስራ ኢየሱስ ክርስቶስ በመስቀል ላይ እንደሞተ ደግሞም እንደተነሳ ዳግምም እንደሚመጣ በማመናችሁ ክርስቶስን በማመናችሁ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በአንዳንዱ መንፈሳዊ በረከት በሰማያዊ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ስለዚህ ይህ የተባረካችሁትን በረከት በመንፈሳዊ ባንቴ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁትን በረከት እንድታውቁ የርስቱን ባለጠግነት በክርስቶስ የሆናችሁትን ክርስቶስን በማመናችሁ የሆናችሁትን እንድታውቁ የልቦናችሁ አይኖች እንዲበሩ የልቦናችሁ አይኖች በርተው ይህንን የተባረካችሁበትን በረከት እንድታዩ እኔ ስለእናንተ ያለማቋረጥ ጸልያለሁ ብሎ ጳውሎስ የሚጸልይበትን ርዕስ ከላይ መጠናቀቅ። ስለዚህ ከታችም ጳውሎስ እዚህ ጋር በመንፈሳዊ በረከት ሁሉ ተባርካችኋል ብሎ አይደመድምም፣ ያብራራዋል የተባረክንበትን በረከት። ወደ አራት አካባቢ እንደዚህ ነው። በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ በፊት አስቀድሞ በእርሱ መርጦናልና በፍቅር። ስለዚህ ምን ይላል? በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ በፊት ቺያምናት ዓለም ከመፈጠሩ በፊት አስቀድሞ በእርሱ መርጦናልና በፍቅር። ስለዚህ በእግዚአብሔር ፊት ቅዱስ እንድንሆን ነውር አልባ እንድንሆን ኃጢአት የሌለብን እንድንሆን ዓለም ከመፈጠሩ
ከመፈጠሩ በፊት አስቀድሞ ነው የሚለው። ስለዚህ ከዚህ ጋር ምን አንድ ትልቅ የምንረዳው ነገር ምንድነው? እግዚአብሔር በሁለት ደቂቃ ውስጥ ወይም በግማሽ ሰዓት በሰላሳ ደቂቃ ውስጥ ቁጭ ብሎ ያሰመው ነገር አይደለም። እኛ እንደመፍጠር ምን ያህል እንዳሰበ አስቀድሞ ዓለምን ከመፍጠሩ በፊት እኛ በእርሱ ፊት ቅዱሳንና ነውር አልባ እንድንሆን ኦልሬዲ እሱ በፍቅር መርጦናል። ስለዚህ በክርስቶስ የሆናችሁትን ነገር ይህንን እንድታውቁ ነው ተንበርክኬ የምጸልየው የሚለው ጳውሎስ። ይህንን አስቀድማችሁ ዓለም ከመፈጠሩ በፊት እንደታሰባችሁ እግዚአብሔር ምን ያህል ስለ እናንተ አስቦ እንደወለዳችሁ እንድታውቁ፣ ደግሞም ይህ ደግሞ የሆነው በፍቅር እንደሆነ እነዚህን ነገሮች እንድታውቁ እኔ ስለ እናንተ ተንበርክኬ ጸልያለሁ፣ የልቦናችሁ ዓይኖች ብሎ ጳውሎስ ስለ ኤፌሶን ቤተክርስቲያን ጠንክሮ እንደሚጸልይ ሲጋር ይናገራል። ከዛም ደግሞ እዚህ ጋር ጳውሎስ ወረድ ብሎ እንደገና ደግሞ ይዘረዝራል በክርስቶስ የሆነው እንደዚህ ብሎ ይናገራል። በኢየሱስ ክርስቶስ ይላል፣ በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፍቃዱ አስቀድሞ ወሰነን፣ ይኸውም በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነው ጸጋው እንዲመሰገን ነው። ስለዚህ ሲጀምር አምስት ላይ ምን ይላል? በኢየሱስ ክርስቶስ ልጆቹ እንሆን ዘንድ ክርስቶስ በኢየሱስ ክርስቶስ ልጆቹ እንሆን ዘንድ ሲል ከኢየሱስ ክርስቶስን በማመናችሁ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ በመቀበላችሁ እያለ ነው ጳውሎስ። ስለዚህ በኢየሱስ ክርስቶስ ልጆቹ እንሆን ዘንድ የእግዚአብሔር ልጆች እንሆን ዘንድ እንደ በጎ ፍቃዱ አስቀድሞ ወሰነን። እሱ ለእኛ እንዳለው እንደ መልካም ፍቃዱ የእርሱ ልጆች እንሆን ዘንድ ክርስቶስን እንደ ግል አዳኛችን አድርገን በመቀበላችን የእግዚአብሔር ልጆች እንሆን ዘንድ በነፃ በፍቅር እርሱ አስቀድሞ ወሰነን። ስለዚህ አሁን እኛ የእግዚአብሔር ልጆች ነን ማለት ነው። ስለዚህ አሁን እኛ የእግዚአብሔር ወራሾች ነን ማለት ነው። ልክ በሮሜ መጽሐፍም ላይ እንደሚናገረው ከክርስቶስ ጋር ወራሾች አይደላችሁም? ምን ብሎ ይናገራል ጳውሎስ ሮሜ ላይ? ስለዚህ አሁን እኛ የእግዚአብሔር ልጆች ከሆንን የእግዚአብሔር ወራሽ አይደለምን? ምን እዚህም ጋር ኤፌሶን ላይ የሚናገር ይህንን ነው። በክርስቶስ ክርስቶስን በማመናችሁ የእግዚአብሔር ልጆች እንድትሆኑ እግዚአብሔር ኦልሬዲ እናንተን መርጧቸዋል፣ ወስኗል። ስለዚህ አሁን እኛ የእግዚአብሔር ልጆች ነን፣ ማን እንደሆነ ልናውቅ ይገባናል። ይህንን እንድታውቁ ነው ምጸልየው ነው እያለ ያለው ጳውሎስ። ከታች እኔ ተንበርክኬ ስለ እናንተ ምጸልየው ቀልድ አይደለም፣ በክርስቶስ የሆናችሁትን እንድታውቁ የልቦናችሁ ዓይኖች በርተው በክርስቶስ የተባረካችሁበትን በረከት እንድታውቁ ዓለም ከመፈጠሩ በፊት እግዚአብሔር ስለ እናንተ አስቦ እንደወለዳችሁ የእርሱም ልጆች ደግሞ እንድትሆኑ እንደተወሰነ ወደ ታችም ስናነበው በክርስቶስ ሞትና ትንሣኤ ክርስቶስ ለእኛ ለኃጢአታችን ቤዛነት እንደሆነ በደሙ የእግዚአብሔር ጽድቅ እንደሆንን ጻድቃን እንደሆንን በክርስቶስ ደም ብዙ ብዙ ነገር እንደሆነልን ይናገራል። ስለዚህ ይህንን እንድታውቁ ነው እኔ ስለ እናንተ ተንበርክኬ መጸለዩ እያለ ነው ጳውሎስ። ለኤፌሶን ቤተክርስቲያን አጥብቆ ይጸልያል በዛን ጊዜ ጳውሎስ፣ ይህንን መረዳት እንዲያገኛቸው፣ ይህ መረዳት እንዲበራላቸው። እርሱ ያገኘው መረዳት በመገለጥ እንደሆነ ስለሚያውቅ ለእነርሱም ሊገለጥላቸው የሚችለው በመገለጥ እንደሆነ ስለሚያውቅ የልቦናቸው ዓይኖች በርተው የጥበብና የመገለጥ መንፈስ እንዲሰጣቸው አጥብቆ ስለነሱ ጳውሎስ ይጸልይ ነበር። ስለዚህ ሌላ ደግሞ ሶስተኛ ጳውሎስን ያንበረክከው የነበረው ርዕስ ስለ ኤፌሶን ቤተክርስቲያን ያለማቋረጥ ጸልይበት የነበረው ርዕስ ስናነበው እንደዚህ ነው። 19 ላይ አሁን ደግሞ እንደዚህ ብሎ ይናገራል። ለእኛ ለምናምነው ብሎ የሚጀምረው እንደዚህ ነው። ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ እጸልያለሁ። ይህም ኃይል እንደ እርሱ ታላቅ ወጣት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው ይላል። ስለዚህ ሲጀምር ምን ይላል? ለእኛ ለምናምን፣ ለእኛ ኢየሱስ ክርስቶስን ለግል አዳኛችን አድርገን ለተቀበልን ክርስቶስ ሞቷል ለእኔ ሲል
ተቀብሯል ተነስቷል ዳግምም ይመጣል ብለን ላምን ለኛ ለምናምን ይያለ ነው ጳውሎስ ለኛ ለምናምን ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ ጸልያለሁ ሶስተኛ ይጸልይበት የነበረው ርዕስ ጳውሎስ እግዚአብሔርን ኃይል የኤፌሶን ቤተክርስቲያን እንድታውቁ ከምን በላይ ሆነው ከሁሉ በላይ ከእንደዚህ እንደዚህ እንደዚህ ትልቅ በላይ ሆነው ናይ ከሁሉ በላይ ነው ከሁሉ በላይ ታላቅ የሆነውን የእርሱን ኃይል እንድታውቁ እኔ እጸልያለሁ ይላል ጳውሎስ ይህም ኃይል ብሎ የእግዚአብሔርን ኃይል ያብራራል ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው ስለዚህ የዚህን ኃይል ፓወርፉልነስ እዚህ ጋር ሲያብራራው ምን ይላል ሞትን ያሸነፈ ይላል በተዘዋዋሪ ክርስቶስን ከሞት ያስነሳው በዚህ ዓለም ላይ ብዙ ኃይሎች አሉ ሰው ሰራሽ ነው ብዙ ኃይሎች አሉ ግን በሰው ሊሸም ሊናሸንፈው ያልቻል ነው ኃይል ምንድነው የሞት ኃይል ነው ይህንን ኃይል የሚያሸንፍ ኃይል ነው የእግዚአብሔር ኃይል ክርስቶስን ከሞት ያስነሳው ደግሞ በእግዚአብሔር ቀኝ ያስቀመጠው ይህ ኃይል ነው ይህን ኃይል እንድታውቁ እኔ ስለናንተ ጸልያለሁ ለኤፌሶን ስለዚህ ክርስቶስን ከሙታን ያስነሳው ኃይል ሞትን የሚያሸንፈው ኃይል ደግሞ በእግዚአብሔር ቀኝ ያስቀመጠው ኃይል ይህን ኃይል እንድታውቁት ደግሞ እንድትረዱት ጳውሎስም ቆሮሜ መጽሐፍ ላይ ሲናገር ክርስቶስን ከሙታን ያስነሳው መንፈስ በእናንተ ውስጥ የሚኖር ከሆነ ሙት ለሆነው ሰውነታችሁ ሕይወትን ይሰጣል አለ ጳውሎስ ስለዚህ ምን እያለ ነው ክርስቶስን ከሙታን ያስነሳው መንፈስ በእናንተ ውስጥ ይኖራል ሙት ለሆነው ነገር ሕይወትን ይሰጣል ስለዚህ ከኃይላት በላይ ሁሉ ታላቅ የሆነው ኃይል ሞትን የሚያሸንፈው ኃይል ለሞተ ነገር ኃይልን የሚሰጠው ኃይል በእናንተ ውስጥ አለ ክርስቶስን ያስነሳው ዘ ሴም ፓወር ሌላ ኃይል ነው ኤግዛምፕሉም ራሱ ክርስቶስን ከሙታን ያስነሳው ኃይል በእናንተ ውስጥ ቢኖር ሙት ለሆነው ነገር ላይ አለቀ ደቀቀ ላላችሁት ነገር ላይ ሕይወትን ይሰጣል ምክንያቱም ክርስቶስን ከሙታን አስነስቶ በእግዚአብሔር ቀኝ አስቀምጦታልና ለእናንተም ሞት ላላችሁት ነገር ሕይወትን ይሰጣል ይህ ኃይል በእናንተ ውስጥ ይኖራል ብሎ ጳውሎስ ይናገራል ስለዚህ ይህን ኃይል በእናንተ ውስጥ እንዳለ እንድታውቁ ክርስቶስን ከሙታን ያስነሳው ኃይል በእናንተ ውስጥ እንደሚኖር እንድታውቁ እኔ ስለናንተ ያለማቋረጥ ወደ እግዚአብሔር ጸልያለሁ ምን እንድታውቁ ክርስቶስን ከሙታን ያስነሳው ኃይል እናንተ ውስጥ እንደሚኖር እንድታውቁ ሙት ለሆነው ነገር አውጥታችሁ እንድትጠቀሙ እንድታው ብሎ ጳውሎስ ያለማቋረጥ ወደ ኤፌሶን ቤተክርስቲያን ይጸልይ እንደነበረ ከዚህ ጋር እናያለን ማለት ነው። ስለዚህ ዛሬ እኛ ኢየሱስ ክርስቶስ እንደ ግል አዳኛችን አድርገን የተቀበለ ጻድቃን የሆነ ክርስቶስን በማመናችን የእግዚአብሔር ጽድቅ የሆነ እኛ እንደ ኤፌሶን ቤተክርስቲያን የተደረገልንን ነገር ልናውቅ ይገባል። አሁን ጳውሎስ እየጸለየ ያለው ለእነሱ በክርስቶስ የሆኑትን እንዲያውቁ ነው። ስለዚህ ዛሬ እኛ በዚህ ጊዜ ያለን ክርስቲያኖች በክርስቶስ የሆነውን ነገር ልንረዳ ልናውቅ ይገባናል። የክብር አባት የሆነውን እርሱን ልናውቅ የጥበብና የመገለጥ መንፈስ እንዲሰጠን እየጸለየ ደግሞ እርሱን የክብር አባት የሆነው የጌታችን የኢየሱስ ክርስቶስን አምላክ እንድናውቀው ልንጸልይ ይገባናል። ደግሞ የልቦናችን አይኖች በርተው የተባረክንበትን መንፈሳዊ በረከቶች ዓለም ሳይፈጠር በእርሱ ፊት ቅዱሳንና ነውር አልባ እንሆን ዘንድ መመረጣችንን በደሙ ቤዛነትን ማግኘታችንን የእግዚአብሔር ልጅ መሆናችንን ክርስቶስ እንደ ግል አዳኛችን አድርገን በማመናችን የእግዚአብሔር ልጆች መሆናችንን እነዚህ የተባረክንባቸውን በረከቶች ልናውቅ ይገባናል። አውቀን ብቻ ቁጭ ልንል ሳይሆን እያወጣን ልንጠቀም ለምሳሌ ክርስቶስን ከሙታን ያስነሳው መንፈስ በእናንተ ውስጥ ይኖራል ይላል። ስለዚህ አንድ ነገር ሲሞትብን በቃ ሞተ ብለን እንደ አህዛቦች ቁጭ ማለት የለብንም። እግዚአብሔር ልጆች እስከሆንን ድረስ ክርስቶስን ከሙታን ያስነሳው መንፈስ በእኛ ውስጥ ይኖራል።
ስለዚህ ሞት ለሆነው ነገራችን አንተ ሞት ተነስ ማለት የምንልበት ኃይል በእኛ ውስጥ ቁጭ ስላለ ሙ አንድ ነገር ሲሞትኩን ቁጭ ብለናል። ስለዚህ ያ የተሰጠነን ኃይል እንድን ማወቅ ያስፈልገናል። አውቀንም ደግሞ መጠቀም ያስፈልገናል። ጳውሎስም በዛን ጊዜ ጸልይ የነበረው እንዲያውቁት እንዲረዱት ብቻ አይደለም አውቀው እንዲጠቀሙት ነው። ምክንያቱም ሲገለጥላቸው ችግሩ ሲመጣ ራሱ የተገለጠላቸውን ስለሚያውቁ አውጥተው መጠቀም እንደሚጀምሩ ስለሚያውቁ እንዲገለጥላቸው ጳውሎስ አድርጎ ይጸልያል። ስለዚህ ዛሬም እኛ በዚህ ጊዜ ያለን ክርስቲያኖች በክርስቶስ የሆን ነው የተባረክንበትን በረከት በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርካችኋል ማለት ባርከን ብለን እንጸልየው ጸሎት ይለም። ስለዚህ ኦሬዲ ተባርከና በተባረክንበት በረከት መኖር ይጠበቅብናል። እግዚአብሔር አምላካችንን ይህን እያሰበን አብረን እናመልካለን።